አየዋት እና ወደድኳት ተጋብዬ ማናገርኩት ኩራት ቢጤ ቢይዛትም አሰማምጬ ማፍቀሩ አልቀረም ቸኝ አዳል በለጠ ስሜ የጀግናው ልጅ አንተ ከሽሽ ሸገር ዋንላ ሁሉ ፍቅር አይጠፋንፋራ ጥላቻ ሚያውራ ሰላም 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 ወደ ኪራሬክሽን ቤተሰብ ተከታዮች እንዴናችሁ ደናናችሁ ትንሽ ተጠፋፍተናል ሰሞኑን ትንሽ አዛ የሆነ ሳምንት ነበር ለማንኛውም ተመልሰናል እንግዲህ ላለመጥፋት ተሞክራለሁ እና ኮሜንት ላይ በጻፋችሁት መሰረት እንግዲህ ዛሬ አስ ዩዘር ዲኤን እና ምናም ሻሼ ቦይስ ፕሊስ ወረፋ አሲዙ አላልክም ያው ብሏል እንግዲህ በወረፋው መሰረት እንግዲህ እንሰራለታለን ለዚህ ልጅ እና ሁለተኛው ደግሞ ሄርመን ሱፕሪም ይሰራልን ይላል ሱፕሪም ይሰራልን ኦኬ ሄርመን ሱፕሪም የንትኑ ሬስ ነው መሰለኝ የዘፈኑ ሬስ ይሰራልን ብለዋል እንግዲህ የሺ ወብ ምናምን ለማንኛውም ቻናሉ አዲስ ከሆኑ ላይክ ሼር ሰብስክራይብ በማድረግ ቻናሉ ያበረታቱ እነዚህ ሁለት ሙዚክ ቪዲዮዎች ላይ ዛሬ እንሰራለን እንደዚህ ነው መሰለኝ ካልተሳሳትኩ አዲህ ኧረ ሌላ ነገር ውስጥ ገባሁ እሺ ድሪል እንበለው ዝም ብለን እሺ እዚህ ጋር እንግዲህ መጥቷል ከ11 ወር በፊት ነው የተለቀቀው 9.1 ኪ ያለው Supreme Woman Woman ልብሽ ከፈችው እቺ ነገር ካስታወሳችሁ እዚህ ጋር አስቀባላችኋለሁ Woman የጓደን ከስበት አየውና ወጀርኩሽ ገና እንኳን ሳላቅሽ አየዋትና ወደድኳት ተጋብዬ ማናገርኳት ኩራት ቢጤ ቢይዛትም አሰማምጬ ማፍቀሩ አልቀረም አየዋትና ወደድኳት ተጋብዬ ራጀማመር ሌላ ታሪክ በቃ እኔ ምንም ማለም ለዚህ ቪዲዮ ቢቱ ምናምን የሆነ ድባብ አለው ሲጀምር ማለት ነው እና አየዋትና ወደድኳት እናንተ አሁን ምንድን ነው የምትወዱት ገና እናንተ አሁን አይታችሁ የምትወዱ ሰዎች ናችሁ ወይስ ማለት ገና ህፃን ልጆች ናቸው ምና ግን ተመችቶኛል የሆነ ቫይቡ ምናምን ተመችቶኛል ግን ካላችሁ እንትን ጋር እሊል ከሽ አየዋትና ወደድኳት ተጋብዬ ማናገርኩት ኩራት ቢጤ ቢይዛትም አሰማምጬ ማፍቀሩ አልቀረም አየዋትና ወደድኳት ተጋብዬ ማናገርኳት ኩራት ቢጤ ቢይዛትም አሰማምጬ ማፍቀሩ አልቀረም ውዴ ዛሬ እንብረር አልኳት ተቅደ ረደረች ሴትነቷ ይዟት ገና አልቀረች እንዲያተቅረድራ ስንበራ ደርን እስኪጨሳዋራ ገና አልቀረች እንዲያተቅረድራ ስንበራ ደርን እስኪጨሳዋራ የዛሬን ብቻ መሆን አልፈልግም ሁሌ አብረሃይ መብረራ ፈልግ በላ ጠየቀችኝ በድፍረት ወኔ ክንፎች ካሰበርሻለሁ ልሽሪ እንኳንስ በለሽኝ አብረን ንብረር መደከል ውስጤ ነው ካንቺ ጋር ማደር ፍቅር ተዳር ብሎ ሁሉም ሲያከበደው እኔ ግን ነፃ ነኝ አለም የለም አየዋትና ወደድኳት ተጋብዬ ማናገርኳት ኩራት ቢጤ ቢይዛትም አሰማምጬ ማፍቀሩ አልቀረም ዋው አቀራረጹ ምናምን በጣም ተመችቶኛል ግን ወደ ግጥሙ ምናምን ስመጣ hard ሌላ ሌቭል ሊደርሷል እነዚህ ልጆች በቃ ጀነሬሽኑ ወዴት እየሄደ ነው እስቲ ቆም ብለና አስብ እንጂ እዚህ ጋር ማለት ነው ማለት ጀነሬሽን ቱ ጀነሬሽን ህዝብ በዚሁ ከቀጠለ መጨረሻው ምንድነው ሊሆን የሚችለው ነው እንዴ አየዋትና ወደድኳት ጠጋብዬ ማናገርኳት ፍራት ቢጤ ቢይዘኝም ምናምን በቃ ሌላ ታሪክ ውስጥ ገብቷል እነዚህ ልጆች ባይዛው እንትኑ ምናምን እንትን ይያልኩ ሳይሆን እንትኑ ላይ እኔ ችግር የለብኝም በጣም ቢቱ ተመችቶኛል ፍሎ ሌላ ታሪክ ውስጥ ነው አቀራረጹ ሌላ ኢፌክት ምናምን በቃ ሰርተውታል ግን በቃ እነዚህ አሁን እንዴት ነው ቆይ እንዴ ወዴት ያመራን ነው እስቲ ኮሜንት ላይ እስቲ እናንተ አስቴ ጻፉልኝ አየዋትና ወደድኳት ተጋብዬ ማናገርኳት ኩራት ቢጤ ቢይዛትም አሰማምጬ ማፍቀሩ አልቀረም ነገ አላውቀው መኖረው የዛሬን ትኩሳት ተሰማው በግራ ያለው ጎኔን እሳቱ ክፋት ነው የጎሉ ትኩሳት ንግስቴ ላከልኝ በልቤ ሊሾማት ምንም ትንሽ ቢሉ በጎንብላ ቴና ስሜቱን አየሁት እድሜ ሳይጠና ልቤ ውስጥ ገብታለች አዳራሿን ሰርታ ለዜማ ያነሳት ይህ ሁሉ ቦታ ለዜማ ያነሳት አየዋትና ወደድኳት ተጋብዬ ማናገርኳት ኩራት ቢጤ ቢይዛትም አሰማምጬ ማፍቀሩ አልቀረም ይዋቸው እዚህ ጋር በቃ ከነ ኮፈላ ናቸው ማለት ትንሽ አደግ ቢሉ አሪፍ ነበር ይሆናላ ቶሎ ቸኩለው ሰሩት እና ደግሞ አለባበሱ ተመችቶኛል ባይዘው ይሄ ነጭ በነጭ ምናምን የባዕላችንን ለብሶ ምናምን
አለባበስ እኔ ባይዘው ክሊፑ በጣም ነው የተመቸኝ ማለት ነው። እነስ ለመናገር በቃ የሆነ አንዳንድ የሚመቻቹ ነገር አለ ሄር ምን ምናምን ታለንትድ በቃ የሆነ የሚያድግ ልጅ ነው። እኔ ልጅ ብዙ ስራ ካንቺ እንጠብቃለን ሄርመን፣ ግን ተረጋጊ በቃ አላ ትንሽ ተረጋጋ ብሮ ብሏላ ማን ነበር እና ትንሽ ያረጋጋሽው ካንተ ጋር የሚሆነውን ነገር እየሰራ በቀጥል አሪፍ ነው እንደ ድሚያጁ ብትሄዱ ማለት ነው። እንጂ ሌላው ነገር በጣም ተመችቶኛል። አቀራረጽ ምናምን ቦታ አመራረጣቸው ምናምን በቃ አሪፍ አሪፍ ሹት እንትን ብለዋል። ፍሎ ተመችቶኛል። ግጥሙ ግን ሌላ ታሪክ ነው። የዋትና ወደድኳት ተጋብዬ ማናገርኳት ኩራት ቢቴ ብዬዛትም አሰማ ምጄ ማስከባል ከረም ልጅ ክብር ወዶላት መከበር አትውድም ለተንበረከከ ጉዷን ለሸፈነ እሷ አትሆንም እሷ ምትሆነው ላመነጫጠቃት አስሬ ስደውል ስቴን ለሚንቃት ስጠብቀው ለሚሄድ ስትወደው ሚጠላት አክብሯት ለመጣ ከልቡ ሚያፈቅራት እሷ አይወደላት። አየዋትና ወደድኳት ተጋብዬ ማናገርኳት ኩራት ቢጤ ብዬዛትም አሰማ ምጬ ማፍቀሩ አልቀረም። አየዋትና ወደድኳት ተጋብዬ ማናገርኳት ኩራት ቢጤ ብዬዛትም አሰማ ምጬ ማፍቀሩ አልቀረም። ንጹህ የፀሐይ ናት የሌሊት ጨረቃ የምታበራልኝ ከዓለም ርቃ የልቤ መብራት ነች ጨለማ ገፋፊ እንደ ጧፍ አላቂ አይደለችም ጠፊ ቀን ሲጨለምብኝ ሌሊቱ ሲከብደኝ ከጎኔ ሆና ነው መልም የምታሞቀኝ። እሺ አንዴ ወማን አሬድ ሞንገባ ምን ሲል ወማን እሺ አመለ ሱፕሪም ወማን ወማን ብሎ ነው ሲጀምር ራሱ ሲጀምረውና እሷ ላይ ፎከስ አድርጎ ነው የሰራው። ወደ ሬቲንግ ስንሄድ ያው እንደተናገርኩት ቢት ተመችቶኛል፣ አቀራረጹ ተመችቶኛል፣ ፍሎ በጣም ተመችቶኛል። ታለንትድ ነው ይችላል ልጁ። ግጥሙ ላይ ግን ያው ከሱ ድሜ ጋር የሚሄድ ግጥም አይደለም የሰራውና ትንሽ ተረጋግቶ ቢሰራ አሪፍ ነው። ሌላው በቃ ቢት ምናምን ተመችቶኛል። እኔ በአጠቃላይ አለባበሳቸው ራሱ በጣም ተመችቶኛል። ባይዘዌ የእሱ የሆነ ለየት ያለ ነገር ነው በነጭ በነጭ ምናምን ነገር። ለዚህ ቪዲዮ እኔ ከ10/9 ሰጥቼዋለሁ። እናንተ ስንት እንደምሰጡት ኮሜንት ላይ አስቀምጡልኝ። አሁን ደግሞ ቀጥታ ወደ ቀጣይ ቪዲዮ እንሄዳለን። ቀጣይ ደግሞ እንግዲህ ሻሼ ቦይስ ድሪል በለው ይሄኛውም እንዲመጣ እማማ ሻሼ ነበር የምናውቀው። ሻሼ ቦይስ ኤቢ ሜሎ ይላል እንግዲህ እዚህ ጋር። እሺ አንድ ደቂቃ ምናምን ከ30 ነው። ሻሼ ቦይስ እነሱ ናቸው። ምን በራሳቸው አይደለም የሚሰሩት? ለምን በራሳቸው አሰሩም? ግን እንደዚህ ነገር ለምን ትጠቀማላችሁ? አሁን የሆነ ያየሁት ነገር አለ። የሆነ ያጀማመሩ ምናን አሪፍ ይመስላል። ሞር በራሳችሁ ደግሞ ብትሰሩት አሪፍ ነበረ። ከሻሼ ሸገር የሸገር ልጆች ናቸው እነዚህ። ከሻሼ ሸገር ዋንዳ ሁሉ ፍቅር አይጠፋፋራ ጥላቻ የሚያወራ የለም ማዘን ምኒኗን ጦፈን ጦፈን ለእኛ ነው ቴራፒ ኢትስ ላይክ ሜዲኬሽን አርሞሞ ያሮ ሜዲቴሽን ወደሚስ ከሆነ ናና ተፍታታ ፍቅርን ለሰጠን የልብን ጣጣ ሙላችን አንድ ነው ልዩነት አናቅም ዋንዳ ቬን ፒስ ድንጋይ አናነሳ ስለቱም ተስሏል መስራት ይፈልጋል ሲሰግጥ ይወጋል ካለበት ክፋመል ቢሆን በለበሰ ነበር ሁሉ አራጋጭ ስፓይኔ ጀማሪ ሙደገዳ ተሰማሾ ጀለሲ ሶፍት የለኝ ከኪሴ አራዳ ሁኚ ነፍሴ ከኛ ጋር ማ ኖሬስ ዊሴ ሂፖ ደጋ ሴቪዳ እዚጋ አስበሏ ኦኬ። የለበሰ ብቻ አይደለም አራዳ ጭስ ባይኔ ጀማሪ ሙደ ገዳዳ። እዚህ ጋር ሊያስተላልፉ የፈለጉት መልእክት ምንድነው? የለበሰ ብቻ አይደለም አራዳ ገብቷቸዋል። ስለለበሰ ብቻ አንድ ሰው አራዳ ይባል ዋናው ውስጡ ነው ለማስተላልፍ የፈለጉት መልእክት ሳስበው። እዚህ ጋር አሪፍ ነው ግጥሙ፣ እንትኑ ተመችቶኛል። ግጥሙ አሪፍ ነው። የሆነ ቢቱ ደግሞ የሆነ እንትን ነገር ነው፣ ድሪል አይደለም። ፈልጋ ሲሰግጥ ይወጋል ካለበት ክፋመል ቢሆን በለበሰ ነበር ሁሉ አራጋጭ ስፓይኔ ጀማሪ ሙደ
ኦኬ ከሻሺ ሸገር ኦኬ ከሻሺ ሸገር ሁሉ አራዳ አኔ ኮይ ሸገር ልጆች መስሉኛ የሻሸመኔ ልጆች ናቸው ማለት ነው አነዚ ኤቢ ሜሎ ሻሺ ቦይስ ይላል እኮ መጀመሪያ ራሱ ሸገር ሲል እኔ ከሸገር መስሉኛ ከሻሺ ሸገር ሁሉ አራዳ ከዛ በኋላስ ያለው ከዛ በኋላ ያለው ፋራ ነው ነው Only speed, work your body, physically fit Whiny slowly, on my knee, tight to side, let me grab it They envy us, they don't like us Bombo club, we don't give a fuck I'll put the light just like your mother No negativity, we are running faster We feel cock signorita, no lifted to me, they mamacita Come and show them how you dance Bend it over, shake it fast, let's go baby Dance, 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 dance All right? ሻሺ ቦይስ አሪፍ ነበር ማለት እንተኑ አጠረብ በጣም አጠረ አንድ ደቂቃ ምን አስባችሁ ነው አሪፍ ነገር ያጥራል ሁሌ ለምን እንደሆነ አላውቅም why ብቻ ወደ ሬቲንግ ሲሄድ እኔ ሻሺ ቦይስ አሪፍ ነው አዲስ ናቸው መሰለኝና ቢቱ ተመችቶኛል ፍሏቸው አሪፍ ነው ግጥማቸው አሪፍ ነው ትንሽ አጠረ አለ ማጠሩ ብቻ ነው ደብረኝ እና ደግሞ እንትኑ ደብሮኛል በቃ በራሳችሁ ብሰሩ አሪፍ ነው እንደዚህ ሰው ቪዲዮ ምናምን እየከተታችሁ ባሰሩ አሪፍ ነው መከራችኋለሁ እኔ ለዚህ ቪዲዮ ከ10 9.5 ሰጥቻለሁ እናንተ ስንት እንደምሰጡት ኮሜንት ላይ አስቀምጡልኝ በቀጣይ እስከምንገናኝ ድረስ ይመቻችሁ